ማለት የለም ብለሽኛ ነበር እንዴ? አይዞ ብራዘር አይዞ አይዞ ያጋጥማል እኮ ጓደኛዬ ሚስቱ ቺት እያደረገችበት ድንገት ቤት ሄድልሻል። እሱን ተደበቅ ትለውና ለሚስቱ ቀድ ሲነግራት ድክም እያለ የተደበቀው ልጅ ይወጣልሽ። ኧረ ምኑ ፋራ ነው በይገር። ስንቱ ጀማሪ መሰለ እንደዚህ የተበላው። እውነትን እኮ ስንቱ ጀማሪ መሰለ። ማን ነው ግን ጓደኛ ብትት ያዘው ልጅ ነው ማለት? ይሄ መብራት የሚሰራው ውሃ የሚሰራው ምጣድም ያስተካክለው ልጅ አፈሩ ይቀል ነፍስህን በገነት ያኑሬ